ሰላም ጤና ይስጥልኝ። ስሜ ይርጋ አለፈውም ይባላል። ሙያዬም የእንስሳት ሀብት ባለሙያ ሲሆን የምንገኘው በትግራይ ክልል በራያ አላማጣ ወረዳ ቀበሌ ጥሙጋ ላይ ነው። አሁን የምንገኘው በሞዴል አርሶ አደር አበበ ካሳ ቤት ነው። ይዤላችሁ የሚቀርበው ምርጥ ተሞክሮ በወተት ላሞች መረጣና አመጋገብ ዙሪያ ነው። አብራችን ቆዩ። አምሮ ይስጠን አቶ ይርጋ፣ ሰላም ነው? አለን ዘር መስየን ሰላም ነው? እንደምን ነህ? ደህና ነን ዘር መስየን ሰላም ነው? ቤተሰብ ሰላም ነው? ሰላም ነን በጣም ደህና ነን። አበበ፣ እንግዲህ አሁን ወደ ቤት አመጣጤ ያለህን በወተት ላሞች ዙሪያ ያለህን ምርጥ ተሞክሮ ሌሎች አርሶ አደሮች እንድታስተላልፍ ነው። በዚህ ላይ ምናልባት ፈቃደኛ መሆን ልጠይቅ ነው። ፈቃደኛ ነህ? አዎ ፈቃደኛ ነህ። ጥሩ። ፈቃደኛ ስለሆንክ አመሰግናለሁ። እስኪ የአካባቢ ዝርያና የተሻሉ ዝርያዎችን ልዩነታቸው ምንድን ነው? እስኪ የአካባቢ ዝርያና የሌሎች የድቅያ ዝርያዎች በደንብ ነው የሚለያዩት። ምክንያቱም ለምሳሌ ቦረናን እንውሰድና ቦረና በወተትም የተሻሉ ናቸው። በሬዎቹም ለስጋ የሚውሉ ስለሆኑ በቁመትም ሆነ በስፋትም ሆነ በሁሉም ነገር የተሻሉ ናቸው እና ከአካባቢ ዝርያ በደንብ ነው። ብዙውን ጊዜ በአካባቢ ከብቶች ዝርያ ያሳልፍ ነው በጣም ነው የሚቆጨኝ እንደ ግሌ። ለምሳሌ ደግሞ ማን ነው ባርካን ብንወስድ ወይም በጋይትን ብንወስድ ከሌሎች ከኛ ከአካባቢያችን በሬዎችም ቢሆን በቁመቱም ይሁን በተለያየ መልኩ ለእርሻ ለማዋል በጣም ትልልቅና ቁመት ያላቸው ናቸው። እንደገና ላሞቹም ያው እንደምታያቸው ረጃጅም ናቸው። ወተታቸውም ከሰባት እስከ ስምንት ሊትር አካባቢ ይደርሳል ማለት ነው እና ከአካባቢ ዝርያ የተሻሉ ናቸው። ሌላም ይዳቀላሉ። ለምሳሌ እነዚህ የፈረንጅ ዲቃላ በጋይቶች ከፈረንጅ ጋር ሲዳቀሉ የወተትም ዝርያ ወደ 78 እስከ 10 ሊትር ከፍ ይላሉ። የበሬዎቹም ቁመትና ስፋት እየሰፋ ነው የሚሄደው እና በደንብ ነው የሚለዩት ከአካባቢ። አሁን ለከብቶች ወይም ለላሞች የምትቀልባቸው የቀለብ አይነት ልታሳየን ትችላለህ? አዎ አሳየህ። እንሰሶችን ለመመገብ አንደኛ እንዳያራክሱ ወይም ደግሞ እንዳይዋደቅ መመገቢያ ያስፈልገኛል። ስለዚህ ለምሳሌ ይሄ ገንዳ ነው፣ ከጎማ የተሰራ ከሌላም ነገር መስራት ይቻላል። ይሄም ጎማ ነው፣ ይሄም ብረት ነገር ነው። ይሄ ዩራ ሚላሰስ ይባላል። ያው ኃይል ሰጭ ነው፣ ለወተት ላሞችም ሆነ ለማደለብ ይጠቅማል። በእኛ በገበሬዎቹም ይዘጋጃል። ከዩሪያ ትሪትመንት ማለት ነው፣ ከገለባም ማዳበሪያም ከዛ የራሱ የሆነ መለኪያ ያለው በዛ እኛም መስራት እንችላለን። ነገር ግን ማህበራትም ያቀርቡታል። እዚህ በቀበሌያችን ወጣት ማህበሮች አሉ፣ እነሱም ያዘጋጁታል። ከነሱም እንረከባለን 27 ብር ለአንዲት ዩሮ ያመላልስ ብሎክ ማለት ነው። ይሄ ሳር ሀርማዝ ወይም ዝሆኔ ሳር ይባላል። ይህንን ከቦታው እያላቀቅ እንደዚህ በማጭድ እየከተከትን እንሰጣቸዋለን። ይሄ ሉስኒያ ይባላል። በጣም በተለይ በተለይ ለወተት ላሞች በጣም ጠቃሚ ነው። ይህንንም ገና በየ እንትኑ ሲያለመልም ሲያጨለጭል እያነሳነ በማጭድም ሆነ በእጃችን ለመቁረጥም በጣም ለስላሳ ስለሆነ ይህንም እያቀረብን እንሰጣቸዋለን። ይህም ሳስፓኒያ ነው የሚባለው፣ ለወተት ላሞች ነው በአብዛኛው የምንጠቀመው። ይህንንም ያው በማጭድ ከቦታውም ዛፉ በማጭድ እየቀረደን እናመጣዋለን። እዚህም እንደዚህ ያደረግን ለእንሰሶቹ እንሰጣቸዋለን ማለት ነው። ይሄ ሸንኮራ አገዳ ነው። ያው በተጨማሪ ያው የምግብ እጥረት ሲያጋጥም በቦታዬ በእርሻዬ ሸንኮራ አገዳ ስላለ ለጋ ለጋውንም ሆነ ከተረፈ ምርቱ ይህንን እየከተከትኩ እንሰጣቸዋለን ማለት ነው። ይህም እንጆሪ ቅጠል ነው የሚባለው። በእርግጥ ቴክኖሎጂው ለሌላ ነው ያ የተግባባው። ሆኖም ግን እኔ ለእንስሳት መኖ ጠቀምበታለሁ። በደንብ ነው የሚበሉት። ከዛ ጋር እያቀላቀሉ ይሰጣቸዋል። አበበ፣ ያው እንዳየ ነው ምርጥ የተሻሻሉ ዝርያዎችን ላሞችን እያስገባ እንደሆነ አይተናል። ስለዚህ ከነዚህ ያገኘው ጥቅም እስኪ በዝርዝር ብትገልጽልን። መልካም። እነዚህ የተለዩ ዝርያዎች ጥቅማቸውን ለመዘርዘር ከተቻለ
አንደኛ በሬዎቹ በሬዎቹ በጣም ጎልባታ ናቸው። በቁመንም ለገበያ በስፋትም በቁመንም ለገበያ ምቹ ናቸው። ገበያ ያላቸው በእርሻም ከኛው ከአካባቢ ዝርያ ያህል ይበልጧቸዋል ማለት ነው። የኛን የአካባቢ ዝርያ ማለት ነው። ስለዚህ ላሞቹም ቢሆን አሁን የወተት ጥቅም እንዴት ታገኛለህ ብትሉኝ፣ ያው ቤቴን ሳልጎዳ ራሴ የምጠቀምበት ቅቤም ይሁን ወተትም ይሁን የራሴን ጥቅም ሳልቀንስ ለገበያ ቢያንስ በወር 1500 አካባቢ ለገበያ አቀርባለሁ ማለት ነው። ተጨማሪም እነዚህ ልዩ ዝርያዎች በጋይትም ሆነ ቦረና ለማድለብም ቢሆን ለምሳሌ በሬዎች 2 ዓመት ካረስን በኋላ ለገበያ እየተጠቀምንባቸው ነው። ለማድለብም ቢሆን ልዩና በጣም ጠቃሚ ናቸው። ባላቸው ቁመት ባላቸው ጎን ስፋት ልክ በደንብ ሆነው የተለያዩ ምግቦች እንደ ነሳር፣ ሀርማዝ ወይም ሮዶስ፣ አልፋልፋ፣ ልሱኒያ፣ ስፓኒያ እነዚህን ተጠቅመን ካደለብናቸው ደግሞ በጣም ልዩ በርከት ያለ ብር እንደሚያስገኙ ደግሞ ያው የተሰወረ አይደለም። ጥሩ አበበ፣ አሁን እንደገለጽክልን ያው የተሻሻሉ ዝርያዎችን ስንጠቀም ከአካባቢው ዝርያ የሚለያቸው እንዳልከው ገልጸኸዋል። በወተታቸው በሰውነት ብርታታቸው ወይም ቁመታቸው የተለዩ ናቸው። ለምሳሌ በወተት ስናይ የወተት ላሞች ከአካባቢ የአካባቢ 3 ሊትር እና ከዛ በታች ነው የሚገኘው። እነዚህ የተሻሻሉ ዝርያዎች ግን እስከ 15 ሊትር እስከ 12 ሊትር ጥሩ ያቀላለብ ዘዴ ካለ ጥሩ ያቀላለብ እንትን ካለ ጥሩ ነው፣ እዛ ድረስ ሊደርሱ ይችላሉ። ስለዚህ በወተት ምርታቸውም የተሻሉ ጥሩ ገቢ ሊያስገኙ የሚችሉ ናቸው። እንዳልከው የተወለዱት ጥጆች ወንዶቹ ካደጉ በኋላ በሰውነት ቁመታቸው በጣም ትልልቆች ስለሆኑ ለማድለብም ለእርሻ ስራም ቶሎ ነው የሚያድጉት፣ ጥሩ የሆነ እንትን ያላቸው። ስለዚህ የገለጽከው በጣም ግልጽና ጥሩ የሆነ ነገር ስለሆነ ሌሎች አርሶ አደሮች ካንተ ሊማሩ ይገባቸዋል ብለህ የምታስተላልፈው ወይም ካንተ የሚወስዱት ተሞክሮ አለ ነግራቸዋል? እስቲ የምታስተላልፈው መልእክት ካለ ለሌሎች አርሶ አደሮች የምታስተላልፈው መልእክት ካለ ብትገልጽልኝ መልካም። እኔ ያለኝን ተሞክሮ ለሌላው አርሶ አደር የማስተላልፈው አንደኛ የባለሙያ ምክር መስማት ነው። ባለሙያ የሚመክረን ከሰማን ማያልፍ ነገር የለም ሁሉም ነገር። ሁለተኛ ቴክኖሎጂ መቀበል ነው። ስለዚህ በየእርሾቻችን ለምሳሌ እኔ አንዲት 50 በ50 እርሻ ነው ያለችኝ። ከዛች እርሻ ሁለገብ ነው የምጠቀመው። ከዛች እርሻ ልሱኒያ፣ እስፓኒያ፣ አልፋፋ፣ ሮዶስ፣ ሳርም ሀርማዝ ወይም ደግሞ የዝሆን ሳር የሚባለው ማለት ነው። ስለዚህ ይህች አንዲት እርሻ ብዙ ነገርን ትጠቅማለች። እነዚህ የእንስሳ መኖዎች ዙሪያ ጎቡ ከሆኑ መሀሉን ብዙ ነገር መጠቀም እንችላለን እና የመንግስት የሚያመጣቸው ቴክኖሎጂዎች ከተቀበልነ ማይሆን ነገር የለም። በሌላ መልኩ ዝርያዎች መምረጥ ነው። ለምሳሌ እኔ 80% አሁን ሙሉ በሙሉ እየቀየርኳቸው ነው። ትንሽ አንዳንድ ቢኖሩኝ ነው እንጂ ቦረናና በጋይት ሙሉ በሙሉ እየቀየርኩኝ 80% ነው የሚቀረኛለ ያሉት ጥጃዎች፣ እንስት ጥጃዎች፣ ወንድ ተባት ጥጃዎች ካደጉ በኋላ ሙሉ ለሙሉ ይቀየራሉ። ስለዚህ አንዳንድ ብልጣብልጥ ገበሬዎችም ከ150 ያላነሱ እያመጡ በዚህ በቦረናው ኮርማ እያስጠጉ ያው የሚሞክሩም አሉ በአካባቢው። ዞሮ ዞሮ ግን እነዚህ የአካባቢ ዝርያዎች ሙሉ ሙሉ 100% ለመቀየር ከፈለግን በበጋይትና በቦረና ጥቅማቸው ቀላል ስላልደለ መጠቀሙ በጣም አስፈላጊ ነው። በሌላ መልኩ እነዚህ የተለዩ ዝርያዎች መንግስት ለገበሬው ያቀረባቸው ገበሬው ያለመቀበል ይታያል። ለምሳሌ ከኔ ልንገራችሁና በጋይቶች ከሌላ ገበሬ ወይም ከሌላ አካባቢ በራሴ ጊዜ እንዲመጣልኝ እየጠየቅኩኝ ነው የሚመጡልኝ፣ ወይም ደግሞ በራሴ ጊዜ ነው በራሴ በካሽ ለምሳሌ መንግስት በ7000ና በ8000 እያመጣ እኔ በ11ና በ10000 ነው የምገዛቸው ያለሁ። ለምን? ጥቅማቸው ስለተረዳኝ ጥቅማቸውን ስላወቁት ነው። ስለዚህ ለአካባቢያችን ገበሬ መልእክት የማስተላልፈው እነዚህ ጥሩ ጥሩ ዝርያዎች በማዳቀል የተሻለ ውጤት፣ የተሻለ ወተት፣ የተሻለ በሬ፣ የተሻለ ምርት አምርተን ራሳችን ችለን ቤተሰቦቻችንም ሆነ ለሀገራችንም እንድናሻሽል ከተፈለገ እነዚህ ዝርያዎች፣ እነዚህ ቴክኖሎጂዎች፣
በተለይም በቀለብ ዩራያ ሞላሲዮስ አለ፣ አልፋ አልፋ አለ፣ ሉሱኒያ ስፓኒያ፣ ሮዶስ። እነዚህን ሳይንስ ያመጣቸውን ከሌላ አካባቢ ተሞክሮ እየመጡ ግብርና የሚነግረንን ነገር በደንብ ተወያይተን ከሰራን የማያልፍ ነገር የለምና ሁላችንም ጥሩ ጥሩ ዝርያዎች የምንጠቀምበት ዘዴ ብንፈልግ የተሻለ ይመስለኛል። ጥሩ አበበ፣ አሁን በግልጽ እንዳስቀመጥከው አንተ ዋናው ያንተ ጥሩ ነገር የባለሙያው ምክር የመንግስትን ምክር መቀበልህ ነው። ከሌሎች አርሶ አደሮች ያንተን ተሞክሮ ሊቀበሉ የተዘጋጁ አርሶ አደሮች ያንተ ዋናው ጥሩነትህ፣ ተነሳሽነትህ፣ የባለሙያው ምክር አድርጎ ያለህን በማድረግ ነው እዚህ የደረስከው ማለት ነው። ስለዚህ አሁን በግልጽ እንዳስቀመጥከው ጥሩ የሆነ ገለጻን ያደረክላቸው፣ ጊዜህን ሰውተህ ይህን ጥሩ ምርጥ ተሞክሮ ለሌሎች አርሶ አደሮች ልታስተላልፍ በመቻለህ በጣም በጣም ከልብ አመሰግናለሁ። በጣም አመሰግናለሁ። እሺ፣ ትብብራችሁ አይለየን።